ተሳዳቢዎች ዛሬ መቼም ባህዛብ አረማውያን በመንላቸው ሰዎች መካከል እንኳን የማንሰማው ስድብ በመካከላችን እንሰማለን። ሚዲያ ሁሉ ስድብ ነው። ይሄ ብቻ እንዳይመስላችሁ እግዚአብሔርን በስድብ እናገለግላለን የሚሉ ሰዎችም አሉ። እግዚአብሔር ግን ስድብ አያከብረው። እግዚአብሔርን የሚያከብረው ጽድቅ ነው ወገኖች። እግዚአብሔርን የሚያከብረው እውነት ነው። እግዚአብሔር የሚሳደቡለትን አይፈልግም። እግዚአብሔር የሚፈልገው የሚኖሩለትን ነው። በሕይወታቸው የሚሰብኩትን፣ በሕይወታቸው የሚዘምሩትን እነሱን ነው እግዚአብሔር የሚፈልገው ወገኖች። አታስታውሱም? የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ በሙሴ ሥጋ ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ዲያብሎስ የወደቀ የተዋረደ ማንም የለም። ቅዱስ ሚካኤል ግን ዲያብሎስን አልሰደበው ወገኖች፣ እግዚአብሔር ይገስጽህ ነው ያለው። ለምን? ስድብ ማንነትን ነው የሚያረክሰው። ጌታም እኮ ብሏል፣ ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ነው የሚያረክሰው። እሱ ምንድን ነው? ስድብ፣ ዝሙት፣ የዝሙት ቋንቋ፣ ይሄ ነው የሚያረክሰው ብሏል። ወገኖች ለአንደበታችን ልንጠነቀቅ ይገባል። የገዳመ ቆሮንቶስን ፈተናም ብታዩ ጌታችን ኢየሱስ ክርስቶስ ዲያብሎስን ድል ያደረገው እኮ በቃሉ ነው አደል እንዴ? አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርገው አለው። የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ተብሎ ተጽፏል አለ ተብሎ ተጽፏል። የመቅደስ ጫፉ ላይም ሲቆም እንዳትሰናከል፣ ድንጋይ እንዳይመታ መላእክትን ስለ አንተ ያዝልሃል ተብሎ ተጽፏል። ስለዚህ አንተ የእግዚአብሔር ልጅ ከሆንክ ራስህን ጣል አለው። ጌታ አምላክህ አትፈታተነው ተብሎ ደግሞ ተጽፏል አለው። አሁንም ተብሎ ተጽፏል ነው ያለ። የዓለምን ሀብት የዓለምን ስልጣን ሁሉ ካሳየው በኋላ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ለጌታ ለአምላክ ብቻ ስገድ እሱንም አምልክ ተብሎ ተጽፏል ተብሎ ተጽፏል ተብሎ ተጽፏል እያለ ነው ሰይጣንን ድል ያደረገው ወገኖቼ። ምክንያቱም ሰይጣን እንኳን በስድባችን በመልካም ቃላችን እንኳን አይሸነፍም። ሰይጣንን የሚሳደበዋል፣ ይሄ ቅማላም እያሉ ጅራታም እያሉ የሚሳደበዋል። ሲጀመር ሰይጣን ቅማል የለውም፣ በስድብ አይሸነፍም። የሚሸነፈው በእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል ለሰይጣን የተሳለ ምሳር ነው። የእግዚአብሔር ቃል ለሰይጣን የተወረወረ የመብረቅ ጦር ነው። ስለዚህ ድል ማድረግ ከፈለጋችሁም የእግዚአብሔርን ቃል ይዛችሁ ስሙን ይዛችሁ ነው ወገኖች፣ እንጂ በፍጹም ስድብ አይሰራም። እንደውም ተሳዳቢዎች የእግዚአብሔርን መንግሥት አይወርሱም ተብሎ ነው የተጻፈ። መጽሐፉ ውሻ ይላቸው አይደለም? ስለዚህ ውሻ እያሉ የሚሳደቡ አሉ። መጽሐፉ የተለሰኑ መቃብሮች ይላቸው አይደለም? ስለዚህ እንደዛ እያሉ የሚሳደቡ አሉ። ግን መጽሐፉ ላይ የተነገረበት መንፈስና እኛ የምንናገርበት መንፈስ የተለያየ ነው። በመጨረሻው ዘመን ተሳዳቢዎች ይበዛሉ።